ጋዜጠኛ ተመስገን ደሳለኝ በፍትህ መጽሔት ሁለተኛ ዓመት ቁጥር 80 ሚያዝያ 2012 ዓመተ ምህረት ግንቦት 7 በሚል ርዕስ ያሰናዳውን ጽሑፍ እንዲህ ይዘነዋል። ግንቦት 7 በተመስገን ደሳለኝ ዘከር። በፖለቲካ ትግል ፍሬ ቢስ እንጂ ባዶ የለም። ተሸናፊ የሚል ዜና ከዜሮ ይለያል። ድል ባይቀነውም አውደው ቀውሏልና ጭንፈትን የሚገልጸው ውድቀት በውስጥ ዘ ተገዳዳሪነትን የሚያወሳል። ዋናው ተወዳዳሪነቱ እንጂ ውጤት አይደለም። ጀብሃ ቢከስምም ወራሴ ግን ጠላው በ30 ዓመቱ ሰምሯል። ይሃባ 4 ኪሎ እንደናፈቀው ቢቀርም ገለ ተራራ ነው። ኦነግ በፔናሊቲ 2 ዋንጫ ቢያጣም ለአብዛኛው የብሔሩ ተጋሪ የትግል ምልክት ሆኗል። ቁም ነገር ጅማሮ አለማማሩ፣ ሂደቱ መሳከሩ፣ ግንባታው መዛነፉ፣ መንገዱ መሳሳቱ፣ መዳረሻው ሰናኦር ግንብ ስለመሆኑ ፈጥኖ ማወቅ ነው። በደንታቢስ ከጨዋታው መገለል አገርና ሕዝብን መካድ ነው። ያላወቁ አለቁ፣ ለፖለቲካ አይሰራም። እዚህ ሽንፈት በኃይል ሚዛን እንጂ በእውቀትና ሙቀት አይለካም። ቅንጅት ለአንድነትና ለዲሞክራሲ በብርሃን ፍጥነት አይሲዩ ሩም ቢገባም የጨዋታ ብልጫው ተገደለው አግዝፎታል። የብርቱካን መንፈስ ነው በጥልቅ ይገልጸዋል። ቅዱስ ወርቁስ ቢሆንም ቅሉ ሪኮግኒሽን ከክሪቲክስ ይቅደም እንዲሉ እውቅና በመስጠት እንንዳዳር። ከግንቦት እስከ ግንቦት ጊዜው ይሮጣል። 4-5 ዓመት ሆኖታል። በዛሬ ወይም በትላንት ቀን ምርጫ-97 ነበር። እንዳማለክቱ በሺህ ዓመት አንዴ የሚውል የንግስ በዓል ነበር። ግንቦት 7/1997 ላከበረው የደስታ ቀን ነው። ከነስንክሳሩ በታሪክ ታይቶ የማይታወቅ የከፍታ ዘመንም ነው። ጄኒውን የፖለቲካ ገበታ የሞላበት የመብትና ግዴታ አደይ የፈካበት የግንቦት መስከረም። መለስ ዜናዊ መግፊያው ሌላ ቢሆንም ለጥቂት ወራት የዘጋውን መክፈቱ ከተቀለለው ማፍሰሱ ተራሮችን ዝቅ አድርጓል። እንደ ጠላት ሀገር መሪ መታየቱን አደብዝዟል። ኢህአዴግም አክብሮት ተችሮታል። እንደ ጣፋጭ ህልም ብልጭ ብሎ ድርግም ያለ ያ መልካም ዘመን ምን ፈጠን ምን ነሳን። ውዳሴ ዘማሃድ። እስከ ምርጫ-97 የዘለቀው የተቃውሞ ትግል የአንበሳው ድርሻ የመላ አማራ ህዝብ ድርጅት ውጤት ነው። ከደህረ ኢህአዴግ ክስቱ ፓርቲዎች ማስፔስ ነበረው። የአቻዎች አውራ ነበር። የምርጫው መሪ ተዋንያን መኢአድና ኢዴፓ ትራንስፎርም ያደረጉበት ኢቮሉሽን ቱሪም ይህንኑ ያረጋግጣል። በኢትዮጵያ ወይም ሞት ለተደራጁ ቡድኖች እርሾ ቢባል ግነት አይሆንም። አንድነትና ሰማያዊም የቅንጅት ፍንካች እንደሆኑ አስታውሼ ትላንት የታሰቡትን የድርጅቱ አርክቴክት ፕሮፌሰር አስራት ወልደየስን አመሰግናለሁ። ዘላለማዊ ክብር። ሌላው ብርቱ ሰው አለ፣ ፕሮፌሰር መስፍን ወልደ ማርያም። ስርዓቱን እርቃን በማስቀረቱ ረገድ ማን እንደ ኢትዮጵያ ሰብአዊ መብት ጉባኤ። ህወሓት በዚህ ግንባር ስንት የተሸነፈ። የተቋሙ መስራች የረዥም ዘመን ፕሬዚዳንት የኔታ መስፍን ከነ ፕሮፌሰር ብርሃኑ ነጋ ጋር ቀስተ ደመናን በማቋቋምም ሆነ አራቱን ፓርቲዎች በማቀናጀት ከምስጋናው ይደግማሉ። የኢትዮጵያ ኢኮኖሚክስ አሶሲሽን ቪዥን 2020ም ሆነ የድህነት ቅነሳ ዘመቻው እንዴት ይረሳል? አሽኔድ በሲቪክስ ነክ ጉዳዮች ላይ አዌርነስ ለመፍጠር ያደረገው ጥረት ለምን ይዘነጋል? የሲቪክ ማህበራት ጥምረት፣ የምርጫ ሐቀኛ ታዛቢ፣ የመምህራን ማህበር ንቁ ተሳታፊ፣ የጋዜጠኞች ማህበርና ሌሎች መያዶችም ለምርጫ 97 የቀለበት መንገድ ነበሩ። ለህዝባዊ መነቃቃቱ የግል ፕሬሱን አበርክቶ ሳላስታውስ ማለፉ አይቻለኝም። ተራዛሚ ተጽዕኖ ያሳረፈው ያ ምርጫ በጤና ተዋልዶ በአጭር ቢቀጭም ለሰማዕቱ ክብር ይገባል። ያልተዘመረላቸው የከተማ ህቡ ቡድኖችም በወሽመጥ ይጠቀሳሉ። የነ ዶክተር አብይ አህመድ ኢህአዴግ ግንቦት 83 በጠመንጃ አሸንፎ ግንቦት 97 በምርጫ ተሸንፏል። ከዚያ ወዲያ ያለፈው እንደ ጫካው ዘመን በትግል ነው። ቤተ መንግስት የመሸገ ተቋሚ ነበር። ጅምላ ግድያና ጅምላ እስርን አስተዳደር ዘዬ አድርጓል። ጅጅጋን በጭሩ አዝምቷል። ጭልጋን በጭልጋ አስነስቷል። በጠገዴና ጸገዴ አወናብዷል። ለገዛ ህዝቡ የጥል ግድግዳ አንጿል። በ2002ና በ2007ቱ ምርጫ ከጥላው ተፎካክሮ አሸንፏል። በአውራዶሮ ዲግሪ አስካክቷል። የኮብልስቶን ትውልድ ፈጥሯል። ድሆችን በልማት ስም በመጣ ዘንዱ አስውጧል። በሰው ሰራሽ ዋጋ ንረት ሕይወት አመሰቃቅሏል። ይህ ይገርማል እንዴ?
ጦር ሰራዊትን በከተሞች ላይ ያዘመተ በሕግ አስከባሪው ፖሊስ ሰራዊት የዘረፈ ህዝብና አገርን ሲታገል የቆየ መንግስታዊ አንክቴ እንደሆነ ጠንቅቀን እናውቃለን። ድርድርን የደላላ ስራ በማድረግ በሽምግልና በመቀለድ በይቅርታ ባህል በመሳለቅ ማን እንደ ኢህአዴግ ግንቦት ሰባት እኩለ ሌሊት ድረስ ሰላማዊና ህጋዊ ሆኖ ውሏል። ሁሉም ወደ ነበረበት የተመለሰው ሲነጋ ነው። የስብሃት ነጋና የብርሃኑ ነጋ የፖሊሲ ጥራት ክርክር ተዘግቶ የፌዴራል ፖሊሶች ካምፕ ተከፍቷል። ለእንከን የለሽነት የታጨው ምርጫ በአጋዚ ጥይት ተቋጭቷል። ኢትዮጵያዊው ነገደ ጎበዜና ፖርቱጋላዊቷ አና ጎሜዝ እኩል ጠላት የተደረጉበት የእብደት ዘመን ተገልጧል። በግልባጩ እነ ቪኪ አንደርሰንን የመሳሰሉ ያንኪዎች ከገዢው አብረው የህዝብ ድምፅ ተጭበርብሮ እንዲቀራ ሲያረዋል። የምርጫ ፍጻሜ የፖለቲካውን ቅርጽ የለወጠ ምስቅልቅሎሽ አንብሯል። የታሪክ ማርሽ ቀይሯል። ወዴት የሚል ጥያቄ ይዘን ወደፊት እንቀጥላለን። የፖለቲካው ዲስኮርስ እንደ ዲስኮ ዳንሰር ተገለባብጧል። በተቃራኒው ጎራ ተጽዕኖ ፈጣሪ የነበረው ፓን ኢትዮጵያኒስቱም በሽመልስ አብዲሳ አነጋገር አከርካሪው ተሰብሮ የዘር ፓራሳይቱ ተጠናክሮ ወጥቷል። ዜግነትን ያነገበው ህዝባዊ ፖለቲካ በዘውጌ ርኩስ መንፈስ አብዝቶ የተበከለው ከዚሁ ምርጫ በኋላ ነው። ህብረ ብሔር አደረጃጀት ለስልጣናቸው አስጊ እንደሆነ ያመኑት መለስና ጓደኞቹ ጎሳ ተኮሮቹን ፍጡን ረድኤት አድርገዋል። የኢንጂነር ኃይሉ ሻውል መኢያድ ከመቀሌ እስከ ባሌ ጓዘ ብዙ ነበር። ኢዴፓም ቁጥሩ የማይናቅ ምሁራን ማቀፉና የከተማ ተጽዕኖ ፈጣሪነቱ ገሃድ ነው። ፕሮፌሰር መራራ በአካዳሚ ጉዞ በአቻ የሚቆም ቢሆንም ከስሩ የነበሩ ተስፋዬ ቶሎሳ እና ታከለ ኡማ ኦብኮን ከነነፍሱ ለሐራጅ አቅርበዋል። ተስፋዬ ድርጅቱ ሲደርሰው ታከለ በኦብኮ ማህተም ለኦህዴድ መፈረሙ በሚዲያ የተዘገበ ጉድ ነው። ኢህአዴግ ኦሪጂናሉን ነጥቆ አሻንጉሊት ፓርቲ የማቋቋም አዋጭነትን ፕሩፍ ያደረገበት ክስተትም ሆኗል። ሌላኛው የዘውጌ አምበል ፕሮፌሰር በየነ ጴጥሮስ ምክትል እንዳላቸው እንኳን አላውቀም። ጸረ ኢህአዴግ አክራሪ ብሔርተኞች ታሪካዊ ጥላትህን ቅንጅትን እንዳትመርጥ የሚል ቅስቀሳ ያደርጉ እንደነበር አስታውሳለሁ። እስር ቤት ያገኘኋቸው የህዝበ ሙስሊሙ የኮሚቴ አባላት ቅንጅት ክርስቲያን ነው፣ ኢህአዴግን ምረጡ በሚለው የመስጊድ ቅስቀሳቸው እንደሚጸጸቱ አውርተውኛል። የኢትዮጵያ አንድነት ኃይል ከመፈረካከሱም በዘለለ ባላጠፋው ጥፋት ይቅርታ በመጠየቅ ታሪክ ይቅር የማይለው ስህተት ሰርቷል። ከጎሳ ድርጅቶች ጋር አላብርም ብሎ የገፋበት ገታራነቱም ዘመነ ጎጥን ያለቀኑ አዋልዷል። በሚያዝያ 30 የቅንጅት ሰልፍ የታየው የህዝብ ጎርፍም ፖለቲካ ሰርፕራይዝ የሚሆንበት አጋጣሚ ስለመኖሩ አስረጅ ሆኖ አልፏል። ከመከራ ማን ተማረ? የቅንጅት ድክመት ምን አስተማረ? በሚለው ጥያቄና ምላሽ ዝክረ ምርጫ 97 እናሳርጋለን። የአመራር አባላቱ በድህረ ምርጫው በብዥታና ውልውላ አቋም መደናገራቸው ቀዳሚው ነው። ትሁት ለመሆን ለፈጣን ድል መቻኮላቸውና በአልቦ ምክንያት መቀናጀታቸው ወደ መግደያ ወረዳ አካልቧቸዋል። የአራት ፓርቲ ቅንጅት ቢሆኑም የሊደርሺፑ ልልነትና የጥንካሬ ጎዶልነት በተጋነነ ኢጎ ተባስቶ ለማይታረም ጥፋት አጋልጧል። ለውሳኔዎቻቸው አለመታመናቸው ደግሞ አደጋውን አጉኖታል። በሰላማዊ ትግል በሚበየኑ የተቃውሞ ጥሪዎችን ካስተላለፉ በኋላ የሚሰርዙበት ሁነት መናፍቃንን አስነስቷል። ቅንጅቱ አገር ተረክቦ ፖሊሲ ቀርጾ ህግ አውጥቶ እንዲመራው ይሁንታ የሰጠው ህዝብ ወደ ኋላ ተመልሶ ፓርላማ እንግባ ወይስ አንግባ ለሚል ከባድ ውሳኔ መጋበዙ ከፖለቲካ ስህተትነቱ በተጨማሪ መዘባበቻ አድርጎት ነበር። የመራጭ መብት የት ድረስ ነው? የተመራጭስ በድምፅ የሚሰጥ ውክልና እንድምታ ምንድን ነው? በሚሉ ቀሽም ጥያቄዎች ተፈትኖ ወድቋል። ፈታኝ ወቅቶችንና ታሪክ ቀያሪ ክስተቶችን አረጋግቶና ተቆጣጥሮ መምራት ባለመቻሉ የበረከት ስምዖን የተጣጣፈ ድርጅት ትችት ውሃ ያነሳል። አመራሩ በጀማ እስር ቤት ከገባ በኋላ የቅንጅቱን ህልውና በውጭ አገር ለማስቀጠል የሞከሩት የዲያስፖራ ፖለቲከኞች እጀ ረዥምነትም ከገንቢነት ይልቅ አፍራሽ ሚናው አመዝኗል። ለትጥቅ ትግል መንገድ የሚጠርጉ ወጣቶች ኤርትራ ሲላኩ እነ ብርቱካን ሚደቅሳ እስር ቤት ነበሩ። በቅንጅት ሰበብ ከተገደሉት ሁሉም ለማለት በሚያስደፍር መልኩ ተማሪዎችና ወጣቶች ናቸው። ለምርጫ በነቅስ ከወጣው የበዛው ወደ ለመደው ማጥፈጥ ለመመለስ አላንገራገረም። በየስርቻው ሲሸጎጥ ጊዜ አልፈጀበትም። ህዝብ መሪነቱን እየከዳ ከቀራኒዮ ኮረብታ የሚያፈነግጥበት ጥበብ ዛሬም በኢትዮጵያ ፖለቲካ ግዘፍ የሚነሳ ችግር ነው።
የቤተ መንግስቱ ይፈጮኸ ቅጽበት ያ ሁሉ ትግግዝ ያ ሁሉ ትብብር ቀቢጸ ተስፋ ሆኗል። ዛሬም አዞሪቱ እንዳለ ነው። ለህዝባዊ መንግስት የሚከፈሉ ዋጋዎች በብላሽ የሚቀየሩበት ዋንኛ ምክንያት እዚካ ነው። የመጣው ሁሉ ይያላመደ እየገረ እየሸወደ እየገደለ ይጋልበው ዘንድ አመቻችቷል። ከምርጫ 97 ወዲህ በሚቆጠሩት 15 አመታት ካገኘነው የተነጠቅነው ይበዛል። ከተሰበሰበው የተበተነው ይሰፋል። ከሁሉም አንገት የሚያስደፋው ደግሞ ወድቀው የቀሩ ሰማዕታትን ወንጀለኛ ለማስመሰል ስም ቀይሮ የሚያደርገው ፍጭርጭሮች ነው። ፍትህ በምርጫ 97 ለተጨፈጨፉ ባልንጀራዬ ሆይ ከአብዮት በኋላ በሚመጣ ዘመን ከመኖር ይሰውረ ግርማ ተስፋው ሰልፍ ሜዳ መጽሐፍ ዳግማዊ ምርጫ 97 ስንት አመት ይፈጃል? ተመስገን ደሳለኝ ፍትህ መጽሔት ሁለተኛ አመት ቁጥር 80 ሚያዝያ 2012 ዓ.ም.